ሰላም ሰላም ውድ ተራቢዎች እንዴት ናችሁ? ሙራድ ቴክ ነው። ሙራድ ቴክ ዩቲዩብ ቻናል ነው ማለት ነው። ሙራድ ቴክ ዩቲዩብ ቻናል ከዚህ በፊት የተለያዩ ቪዲዮ ሲሰራላችሁ ቆይቷል። እንደተለመደው ዛሬም አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቻናላችን ላይክ፣ ሼር እና ሰብስክራይብ በማድረግ የቤት ቻናላችን ቤተሰብ እንዲሆኑ በዚሁ አጋጣሚ እነግራችኋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ከዚህ በፊት ከሰራሁላችሁ ቪዲዮዎች ጋር ተመሳሳይነት ነው። ከዚህ በፊት የሰራሁላችሁ ቪዲዮዎች ምንድን ናቸው ካላችሁ ደግሞ ኦንላይን ላይ ቤታች ላይ ቁጭ ብለን የተለያዩ እንዴት ቢዝነስ በተለያዩ ሊንኮች እንዴት ቢዝነስ መስራት እንደምንችል ነው ማለት። ዛሬም ልክ እንደዚሁ አንድ አዲስ ስራ ይዤላችሁ መጥቻለሁ። የዛሬ ደግሞ በጣም ሀሪፍ ነው። ቪዲዮውን በደንብ እንድታዩት እና የተለያዩ ቢዝነስ እንድታገኙበት እናንተ ብቻ ሳትሰለችሁ ሊንኮች ማየት፣ ሼር ማድረግ፣ ላይክ እንደዚሁ የከፈታቸው ቪዲዮዎች ዋች ማድረግ ይጠበቅባቸዋል። ከዚህ በፊት የሰሯቸውን ቪዲዮዎች እንድታዩቸው በዚሁ አጋጣሚ አሳስባችኋለሁ። ዛሬ ወደ ያስኩላቸው ቪዲዮ ልግባና እንግዲህ ምንድነው ቪዲዮ ወይም ስራው ምንድነው ያላችሁ ምንድነው ኦንላይን ላይ ገብተን እንዴት መስራት እንደምንችል አሳያችኋል ማለት ነው። ሊንኩን ዲስክሪፕሽን ቦክስ ላይ ያስቀምጥላችኋል። ተመልካቾች እንግዲህ ከዚህ ጋር የዛሬው ሊንካችን ምንድነው ካላችሁ አርን ቢት ሞን ዶት ክለብ ነው የሚለው። ይሄ እንግዲህ ሊንክ ነው። በጣም ብዙ ተመልካች ያለው በጣም ብዙ ተሳታፊ ያለው የኦንላይን ሳይት ነው ማለት ነው። ፍሪ ኮይን የሚሰበስበት ነው። ያን ኮይን ደግሞ ወደ ቢቲሲ ኤልቲሲ አድርገን ከዛ በኋላ ወደ ዳላር የምንቀይርበት ይሆናል ማለት ነው። እንግዲህ እንዴት ነው ይህን ነገር ሬጂስተር ማድረግ የምንችለው ካላችሁ ተመልካችሁ ሊንኩን ክሊክ እንዳደረጋችሁ የሚመጣላችሁ ይሄ ነው። ይህን እዚህ ጋር እንደምታዩት ሬጂስተር ይላል። ይህን ሬጂስተር የሚለውን ክሊክ ማድረግ ይጠበቅብናል። ሬጅስተር የሚለውን ክሊክ ስናደርግ ይሄ ነገር ይመጣል። ተመልካችሁ እዚህ ጋር እንግዲህ ቢያስገባም ነው ዩዘርኔም፣ ኢሜይል እና ፓስዋርድ የግድ ያስፈልገናል ማለት ነው። ከዚህ ጋር ዩዘርኔም እኔ ላስገባለት እና እዚህ ኢሜይል ላስገባለት። ተመልካችሁ እናንተም የግድ ኢሜይል ማስገባት ይጠበቅብናል። እዚህ ኢሜል እናስገባለን። ከዛ ከዚህ ፓስዋርድ እናስገባለን። ከዚህ በኋላ አም ኖት ሮቦት የሚለውን ክሊክ እናደርግና እዚህ ጋር ደግሞ አይ ሃቭ ሪድ ኤንድ አግሪ የምትላለች ግድ ሴሌክት ማድረግ ይጠበቅብናል። ከዚህ በኋላ ሬጂስተር የሚለውን እነካዋለን ማለት ነው። ሬጂስተር ስንለው ይሄ ነገር ይመጣል። እንደምታዩት እንግዲህ ሬጂስተር አደረግን ማለት ነው። ከዚህ በኋላ እንዴት ኮይን እንሰበስባለን? እንግዲህ ከሰበሰብን ኮይን እንዴት ወደ ዳላር እንቀይረዋለን ካላችሁ ደግሞ እንግዲህ እንዴት እንደሚሰበሰብ አሳያችኋለሁ። ልሰበስባቸው የምንችላቸው በአምስት አይነት መንገዶች አሉ ማለት ነው። የመጀመሪያው እዚህ ጋር እንደምታዩት ፎሴት ዋን የምታዩት ከዚህ ጋር አንድ የማገኝበት አንድ ሲስተም አለ ማለት ነው። ዳይሊ ቦነስ የሚሰጣል አንድ ዳይሊ ቦነስ አንድ አለ ማለት ነው። ከዛ ቪው ኤዲኤስ ይላል። ኤዲኤሶቹን ሊንኮችን ቪው ማድረግ ደግሞ ስምንት ይሰጠናል። እያንዳንዳቸው ክር ከስራቸው ኮይኖች አሉ። ኮይኖቹ እዛው ላይ ወደ ዳላር ይቀይርናል ማለት ነው። እንግዲህ ለምሳሌ ፎሴ ትሆን አንዷን ክሊክ ላደርግና እሷን ኮይን ክላይም ላክ እዚህ ጋር እንደምታዩት እንግዲህ ሮል ነው የሚላለ ሮል ነው የሚለውን ክሊክ አደርግለታለሁ። ከዚህ በኋላ ይሰጠኛል ማለት ነው። ቁጭ የትኛዋን አምኖት ሮቦት ለዋለሁ። ከዚህ በኋላ ምን አደርጋለሁ? እዚህ ጋር ፕረስ ኤንድ ዊን የሚላለ እንነካውና ሎድ አድርጉ የደረሰኝን ቁጥር ያክል ኮይን ሰጥኛል። አሁን ለምሳሌ አምስት ኮይን እዚህ ጋር ዊነር ሆነ አርጎኛል። አምስት ኮይን ሰጥቶኛል ማለት ነው። እዚህ ጋር በደንብ እንድታዩልኝ የሚፈልገው ተመልካቾች አሁን እዚህ ጋር 99.8 ኮይን ያለኝ ወይም ወደ ዳላር ሲቀየር 0.00099 ሳንቲም ወይም የዶላር ኮይን ማለት ነው። እንግዲህ ይሄን እንዴት አድርገን ወደ ሌሎች ተጨማሪዎች ኮይኖች ላይ ግድብ መሰብሰብ ይጠበቅብናል ማለት ነው። እዚህ ጋር ዳይሊ ቦነስ የሚለው ቦነሱንም ልውሰድ። እንግዲህ ዳይሊ ቦነስ ከላይም ኮይን ልበለው 11 ኮይን ሰጥቶኛል። እዚህ ጋር እንደምታዩት እንግዲህ ቅድም ገዛ ነበር አሁን 110 ይሆንልኛል ማለት ነው። እንግዲህ እንደምታዩት እዚህ ጋር እንደምታዩት 110 ኮይን ነው። ለዚህ ይሄ 110 ሲል እዚህ የሄደ የዶላሩም እየጨመረ ሄዳ ማለት ነው። የኮይኖች ቫሊዩ ይሄ ነው። እያለኝ ነው። ስለዚህ ኮይን በማግኘት በጣም ቀላል ነው። በዚህ ሊንክ ውስጥ እዚህ ኮይን ሊንክ ውስጥ ኮይኑ ስናገኝ እዚህ ጋር ደግሞ የኮይኑ ቫሊዩ ደግሞ ከዛው ላይ ያስቀምጠኛ ማለት ነው። ከዚህ አሁን 7 ኮይን እሰጥሃለሁ ይሄን እያለኝ ነው። ይሄን በማይበት ሰዓት ለእሱ ለእኔ 7 ኮይን ይሰጠኛል ማለት ነው። እዚህ ጋር ሎድ እያደረገ ይሄ ሎዱ ሲጨርስ ያን 7 ኮይኑን ከኔ ጋር አህድ ያደርግልኛል ማለት ነው፣ ይጨምርልኛል።
ከዚህ የግድ ልዩ የሆነውን መምረጥ ይኖርብናል። የተለዩ ነው የተለዩ አሁን ይሄ ነው እዚህ ጋር ግሬት ማለት ግሬት ላይ ግሬት ሰክሰስ ኮይንስ ምናምን ብለን እዚህ ጋር እንግዲህ 110 የነበረው 117 ይለኛል ማለት ነው። አሁንም ልክ እንደዚህ ያረኩ 5 ኮይን አለ እንደዚህ ያረኩ ኮይኖችን መሰብሰብ አለብኝ ማለት ነው ወይ መሰብሰብ ይችላሉ። እነዚህ ኮይኖች እንግዲህ ከሰበሰብነው በኋላ እንዴት ነው የምናደርገው ዊድሮስ የምናደርገው እንዴት ነው ካላችሁ ደግሞ አሳያችኋል። ተመካችሁ ችግር የለም ብቻ እናንተ በትክክል ተከታተሉ። ሳትሰለችሁ ኮይኖችን በደንብ ሰብስቡ። ወደ ፎሴት ፔይ ዋልት አድሬሳችን ሴንድ እናደርገዋለን። ፎሴት ፔይ ዋልት አድሬስ ወይም ኮይን ቤዝ ዋልት አድሬሳችን እንደዚህ ሳንቲሞች እየሰበሰብን እየወሰር ማጠራቀሚያችን ከዛ ነው ማለት ነው። ያን እንግዲህ የሰበሰብነውን እንዴት አድርገን ነው ወደ ባንክ ዊዝድሮ እናደርገዋለን የሚለውን ባለፈው ቪዲዮ ሰርችላችኋለሁ። በቢሲኒያ ባንክ በንግድ ባንክ እንዴት ማውጣት እንደምንችል ማለት ነው። ደግሞ በቀጣይ ደግሞ በሌሎች ባንኮች አማራጭ ካሉ ቪዲዮ ሰራላችኋለሁ። ተመልካቾች ይህኛው እንግዲህ በጣም ቀላል ነው። እንደምታዩት 122 ኮይን ሰብስቤያለሁ። በጣም ቀላል ነው። 122 ኮይን ማለት እንግዲህ ለመሰብሰብ አይታችሁታ የፍች ቤት ምንም ማለፋ ማያቆይ ነገር ነው። ስለዚህ በ122 ኮይን ይህን ከሰጠው ቢያንስ በ1000 ኮይን $1 በ1000 ኮይን $1 ማግኘት ይችላል ማለት ነው። 1000 ኮይን ማግኘት በጣም ቀላል ነው። እንደምታዩት ከዚህ ጋር ሂሳቡ እንደምታዩት በጣም ቀላል ነው። እናንተ በደንብ ሳትሰለቹ እንድትሰሩበት እፈልጋለሁ። እዚህ ጋር ሾርት ሊንኮች ደግሞ አሉ ያለ በሾርት ሊንክ ደግሞ ኮይን መሰብሰብ እንችላለን። እዚህ እንደምታዩት 15 ኮይን ይሰጣለሁ እያለ ነው። በዚህ ሾርት ሊንክ ብዙ ይችላል። እዚህ ጋር እንደዚህ ነገር ሲመጣ ለየት ያለውን ነው ሴሌክት ማድረግ ያለብን። እንግዲህ ይሆናል ኮንግራቹሌሽን ዩ ሪሲቭ 75 ኮይን ተቀበልሃል እያለ ነው። እዚህ ጋር ደግሞ እንደምትጨምሮልኛል ይጨምራል። ስለዚህ በጣም ቀላል የሆነ ነገር ነው። ደግሞ በነገራችን ላይ እዚህ ጋር የምነግራችሁ ነገር ምንድነው ሌቭላችን እያደገ ይሄዳል ማለት ነው። እኛ እየተጫወትን ቤት ነው ቁጥር ሌቭላችን እያደገ ይሄድ ቁጥር ነው የምናገኘው ኮይን እየጨመረ ይሄዳል ማለት ነው። ስለዚህ በቀን እስከ 15 እስከ 20 ዶላር ድረስ ያውም ከሰለችን እስከ $50 ድረስ መስራት እንችላለን ማለት ነው። በዚህ ሊንክ ብቻ የሚጠበቅብን ከኛ ስለያለምን መሰልሰል በትክክል ኮይኖችን መሰብሰብ ማለት ነው። እዚህ እንግዲህ ዊዝድሮው ካላችሁ ደግሞ እንዴት አድርገው ዊዝድሮ ማድረግ እንችላለን ካላችሁ ከዚህ ጋር እንትን በጣም ቀላል ነው። የዊዝድሮው ምልክት እዚህ ጋር ጽሁፍ አለ እንደምትል ዊዝድሮው የሚላችሁ ዊዝድሮው የሚለውን ክሊክ ማድረግ ይጠበቅብናል ማለት ነው። እዚህ ጋር 30% ክላይም ማድረግ ይጠበቅብናል እያለ ነው። 30% ክላይም ማለት በየ5 ደቂቃው የምትመጣ ማለት ነው። ያቸው እንግዲህ አሁንም እዚህ ጋር ራሱ ክላይም ማድረግ ይችላሉ። እንደገባው አድርጌ ነበር ደግሞ እያደረግኩ ነው። ስለዚህ በጣም ቀላል ነገር ነው። በየ5 ደቂቃ ያጫወተናል። ይህኛውን እንጫወታለን። ቀጥለን ደግሞ ሌላኛውን ሊንክ እያየን ነው። የ5 ደቂቃ ስሞላ እየመጣ እንደዚህ እያጫወነ ኮይኖችን በደንብ መሰብሰብ እንችላለን ማለት ነው። እዚህ ጋር አሁን 5 ኮይን ሰጥቶኛል። ይህን 5 ኮይን እያጫወትኩኝ እነዚህ ጋር 5 ኮይን 30 ሲደርስ አምስት አሁን 4 ደርሻለሁ ማለት ነው። አምስት ደረስኩ እንደምታዩት እንግዲህ ይሄ 30 ሲደርስ ዊዝድሮ ማድረግ ይቻላል። ይሄ 30 እስከሚደርስ ደስ የተለያየ ስኮይኖችን እንሰበስባለን። እንግዲህ ተመልካቾች ይህ ሙራቴክ ዩቲዩብ ቻናላችን ነው። ሙራቴክ ዩቲዩብ ቻናል
ላይክ፣ ሼር፣ ሰብስክራይብ በማድረግ ለጓደኞች በማጋራት እንዲሁም የምትፈልጉት አስተያየት ካለ ኮሜንት ቦክስ ላይ አስቀምጡልኝ። በነገራችን በዚሁ አጋጣሚ የምነግራችሁ ነገር ቢኖር እንዲሰራላችሁ የምትፈልጉት ነገር ካለ ኮሜንት ቦክስ ላይ አስቀምጡልኝ፣ እሰራላችኋለሁ ማለት ነው። ለጊዜው ግን ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ለወዳጅ ዘመዶቻችሁ በማጋራት የእኛ ቻናል አባል ነበረ እንዲሆን እያሳሰብኩ